ሰላም ውድ የተከበራችሁ የጤና ቴክኖ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። ዛሬም እንደተለመደው የምናየው ቪዲዮ ኤዲቲንግ ይሆናል። ከዚህ በፊት የተለያዩ ቲቶሮች አይተናል ስለ ቪዲዮ ኤዲቲንግ የተለያዩ ፖርሽኖችን አንስተናል። እነሱንም እየተመለሳችሁ ማየት ትችላላችሁ። ዛሬም እንደተለመደው በአዶቢ ፕሪሚየር ፕሮ ውስጥ እንዴት ነው ስፒድ አፕ ለምሳሌ እስካሁን ያየናቸውን ቪዲዮዎቹን ስፒዱን መቀነስ ዱሬሽኑን መጨመር መቀነስ የምንችለው የሚለውን እና ያለ ሌላ ደግሞ አውዲዮ አስገብተን ሌላ ለምሳሌ ካለው አውዲዮ በተጨማሪ አስገብተን የሱን ቮሊዩም እንዴት ነው ቮሊዩሙን የምንቀንሰው የምንጨምረው እንደ ባክግራውንድስ የምንጠቀመው የሚሉትን ሁለቱን ፖርሽን እና ያለን ከማየታችን በፊት ግን ሰብስክራይብ ያላደረጋችሁ ፕሊዝ ሰብስክራይብ አድርጉ። ያደረጋችሁ ደግሞ ላይክ ኮሜንት ሼር በማድረግ ጀምሩ። እንግዲህ ወደ ዛሬው ፖርሽን እንሄዳለን። ወደ ዛሬው ፖርሽን እንግዲህ ከዚህ እንደ መግቢያ ከነገርኳችሁ ላይ ምንና ምን ያለን ስፒድ ኤንድ ቮሊዩሙን እንዴት እንጨምራለን እንቀንሳለን የሚለው ነው የምናየው። እስከ መጨረሻው ድረስ እንድትከታተሉኝ በትህትና እጠይቃለሁ። ጠር ያለ ቪዲዮ ነው፣ ምክንያቱም ቲዲኤስም እንዳይሆንባችሁ ቦሪንግም እንዳይሆንባችሁ ቀላሉ ነው የምናየው። ለምሳሌ እዚህ ጋር እንግዲህ መጀመሪያ ሁሌ የተለመደው የምንሰራውን ነገር ኢንሰርት ማድረግ ነው። ለምሳሌ እዚህ ጋር አሁንም የሚያስፈልገንን የኛን የዩቲዩብ ቻናል ኢንትሮ ወይም አድቨርት የምናደርግበትን የጤና ቴክኖ ዩቲዩብ ቻናልን አስገብቻለሁ። ካስገባው በኋላ የዚህን ቪዲዮ ሰሌክት አደርገዋለሁ። ሰሌክት ካረኩ በኋላ ራይት ክሊክ አሁን ለምሳሌ እዚህ ጋር የምንፈልጋ ፖዚሽን አለች እስከዚህ ከሆነ ራይት ክሊክ ስፒድ ኤንድ ዱሬሽን ይላል። እዚህ ጋር ካያችሁት ስፒድ ኤንድ ዱሬሽን አሁን ለምሳሌ እዚህ ጋር ስፒዱ ጋር ስንት ለምሳሌ ይላል 100 ነው። ኖርማል ነው። አንድ ቪዲዮ ለምሳሌ እስካሁን ያየነው ቪዲዮ ከ100 ከበለጠ በጣም ስፒድ አፕ ያደርጋል። ከ100 ከሆነ ግን አዚት ኖርማል ነው። ከ100 በታች ከሆነ ግን ስሎ ዳውን እያደረገ ይሄዳል ማለት ነው። ስለዚህ 100% ኖርማል ከሆነ ስፒድ አፕ ማድረግ ስንፈልግ ከ100 በላይ እንጨምራለን። ይሄን መቀነስ ስንፈልግ ከዛ እንቀንሳለን ማለት ነው። ለምሳሌ 50 ሰጠነው 50 የሰጠነው አንድ ሰዓት አንደኛው ሰከንድ ላይ ደቂቃ ላይ አያችሁት ምን ያህል ስሎ እንደሆነ ያንዳንዱ ድምጽ። አሁን ለምሳሌ እዚህ ጋር 50% ነው። እዚህ ጋር ቪዲዮን ሌላ ስፒድ ኤንድ ዱሬሽን ለምሳሌ 130 ዱሬሽን ማሳጠረ ነው ማለት ነው። በ130 አጣምሮ የያዘ የዩቲዩብ ቻናል አያችሁ ድምጹም እንዴት እንደሚቀይር። የጤናውን ጉዳይ ከክሊኒካል ፋርማሲስት አዲስ ወልደ ጊዮርጊስ ጋር የኮምፒውተር መሰረታዊ ትምህርትን ከደስታ ቢሰነበት ጋር ይህን ቻናል ስለዚህ እናንተ የምትፈልጉትን ፓርት እየወሰዳችሁ እዚህ ጋር ማስክ ማድረግ ፒንቱሎ አለች። በፒንቱሎ መሰረት እናንተ የምትፈልጉት ፓርት ላይ እየቀነሳችሁ እየጨመራችሁ ማየት ትችላላችሁ። አሁን ይሄ ማለት ስፒድ ኤንድ ዱሬሽን ባንድ ያየነው ማለት ስፒዱን ከጨመር ነው ምን ያደርገዋል? ዱሬሽኑን ይቀንሰዋል አይደለ? ዱሬሽኑን ይቀንሰውና ስፒድ አፕ ያደርገዋል ማለት ነው በሌላ ሚስ። ሌላው ደግሞ ለምሳሌ ቀነስ ነው ማለት ታይሙን ነው ሎንግ እያደረገው እምሄድ ማለት። ስለዚህ የፈለጋችሁትን ስፒድ በፈለጋችሁት ሚንስ እያደረጋችሁ መስራት ትችላላችሁ። ስትፈልጉ ከት ያደረጋችሁ ሁለተኛው ደግሞ በዚህ በፒኑ መሰረት አድ እያደረጋችሁ ማየት ትችላላችሁ ማለት ነው። አሁን ለምሳሌ የዚህን ዱሬሽን ለብቻው መስራት ቢፈልግ ስፒድ ኤንድ ዱሬሽን አሁን ለምሳሌ ነው 100 ኖርማል ይሁንና ኦኬ ብለው ሉክ ምን እንደሚሆን ታያላችሁ። አያችሁት ስፒዱ ምን ያህል እንደሆነ እዚህ ጋር ለምሳሌ እዚህ ጋር ሲመጣ ግን ወደ ኖርማል አያችሁት ድምጹ ምን ያህል እንደሚቀን። አሁን ለምሳሌ ደግሞ መሀል ላይ የሆነ እንትን ላይ ድምጹን መቀነስ ወይም ስሎ ዳውን ማድረግ ብፈልግ አሁንም ሴሌክት ያደረጉት ፖዚሽን አለ። ራይት ክሊክ አደርጋለሁ። ራይት ክሊክ ካደረኩ በኋላ ኦኬ ቮሊዩሙን አንዴ ኦሬዲ አፕላይ ስላደረኩት ምን ይላል
ስፒድ አሁን ወደ ኖርማል መልሶታል ማለት ነው። ስለዚህ እንደዚህ ኖርማል ከመለሰው በኋላ ለምሳሌ ይሄን በ50 አደርገው እዚህ ጋር ስፒዱ ምን ያህል ፈጣን እንደሆነ ያያችሁ ሳውንድ ኢፌክት እንኳን አሁን ለምሳሌ እዚህ ጋር ሳውንዱን ቪዲዮውን ባንድ ስላደረኩት ነው። ለምሳሌ ቪዲዮአችሁን ብቻ እንዲሆን ማድረግ ትችላላችሁ ሊንክ ካረጋችሁ አሁን ለምሳሌ እዚህ ጋር ስለዚህ የድምጹን ኢፌክትም እንደዚህ ያረግን መቀያየር እንችላለን ማለት ነው። ስፒድ ስንጨምረው ለምሳሌ ወደ ህፃን ላይ ድምጽ ያመጣዋል ስፒዱን አሁንም ስንጨምረው እንትን ያደርጋል ማለት ነው። ሌላው እንግዲህ ይሄን ስለ ስፒድ ኤንድ ዱሬሽን ካየን በኋላ ከዚሁ ጋር ተያይዞ አንድ ነገር ደግሞ ከሳውንድ ጋር ባክግራውንድ ሳውንድ እንዴት እናስገባለን የሚለው እናያለን ማለት ነው። ስለዚህ ራይት ክሊክ እናደርግና ራይት ክሊክ ኮንትሮል ፕላስ አይ እናስገባና የምንፈልገውን አውዲዮ እናስገባለን ማለት ነው። እንደ ባክግራውንድ የምንጠቀምበት ለምሳሌ እዚህ ጋር አለ ኤወስትዳ እንደዚህ አድርገን እናስገባለን ሁለቱ። ስለዚህ እንደ ባክግራውንድ ይሄንን ከተጠቀምን የዚህን ቮሊዩም እንዴት ነው የምንቀንሰው የሚለውን እናያለን ማለት ነው። ስለዚህ በኋላ ቪዲዮአችንን ሰሌክት አድርገን ለምሳሌ አውዲዮአችንን ሰሌክት አድርገን አስገብተናል። ካስገባን በኋላ ራይት ክሊክ አድርገን የምንፈልገውን ይሄ ቪዲዮ ምን እናደርገዋለን ኢፌክቱን ነው። ኢፌክቱን ከገባን በኋላ ቮሊዩም አለ እዚህ ጋር ቮሊዩም። ስለዚህ ለምሳሌ የባክግራውንድ የዚህን ቮሊዩም ስለሆነ አሁን ይሄን መጨመር ነው። ስለዚህ እዚህ ምንም ይላል ሌቭል አለ ሌቭሉን ነው የምንቀንሰው። ስለዚህ ሌቭሉን ለምሳሌ -2 ባደርገው 8 አያችሁታ። ስለዚህ እንደዚህ ያደረጋችሁ የምትፈልጉትን አውዲዮ በምትፈልጉ ሚንስ ያስገባችሁ እንደ ባክግራውንድ መጠቀም ትችላላችሁ። ስለዚህ እዚህ ጋር ቮሊዩሙን አድጀስት ማድረግ ትችላላችሁ ማለት ነው። ለምሳሌ ከዚህ እንደዚህ ብንጨምረው አሁን ለምሳሌ ምን እንደሚሆን ሴት አያችሁ ስለሆነ ነበረ እየጨመረ ነው። ስለዚህ ኢፌክት ነው የሳውንድ ኢፌክት ውስጥ ገብተን የዚህ የአውዲዮ ኢፌክቶችን እንደዚህ ያደረግን መጨመር እንችላለን ማለት ነው። ስለዚህ በመትፈልጉ ሌቭል እዚህ ጋር በመቀነስ በመጨመር የምትፈልጉትን ነገር መስራት ትችላላችሁ ማለት ነው። ዛሬ ሁለቱም ፖርሽኖች አይተናል። እናንተም ደግሞ እንዳያችሁ ላይክ ኮሜንት ሼር ማድረግ አትርሱ። በዛ ላይ ትሬንም አድርጉ። መጠየቅ የምትፈልጉትን ጥያቄ ካለ ኮሜንት ላይ ፕሊዝ ኮሜንት አድርጉ። ማስተካከል ያለብን ነገር ኮሜንት ላይ አሁንም ጻፉልን። ቴሌግራም ግሩፕም አለን እሱ ውስጥ ጤና ቴክኖ ብላችሁ ብትገቡ ታገኙታላችሁ። የዛሬው ይሄን ይመስላል። ሰላም። በቀጣይ ሳምንት እስክንገናኝ ድረስ